የዚህ የሮሜ መጽሐፍን አቀማመጡን አንድ ጊዜ ወደ ኋላ እናየዋለን። ምክንያቱም ሮሜ ምዕራፍ 6 ለየት ወዳለ አቅጣጫና ርዕስና ጉዳይ ነው የሚሄደው። ትምህርቱ የተያዘና አንዱ ከአንዱ ጋር የተሳሰረ ነው። አይታችሁ እንደሆነ ሮሜ ምዕራፍ 1 ስናጠና በመግቢያ በሰላምታ ይጀምርና ከዛ በኋላ ለሚጽፍላቸው ሰዎች የግል የሆነ ለነሱ የሚሆን ነገር ከተናገረ በኋላ ወደ እነሱ ለመሄድ የሚፈልግበትን ምክንያት የወንጌልን ጉዳይ ያነሳል እና ይሄ ወንጌል ለማንም በዓለም ዙሪያ ላለ ለየትኛውም ሰው ለግሪኩም፣ ለሚያምነው፣ ለማያምነው፣ ለአይሁዳዊ ሁሉ የሚሆን የእግዚአብሔር ኃይል ለማዳን እንደሆነ ይናገራል እና ወንጌል ለአይሁዳዊ፣ ለግሪክ ሰው፣ ለሚያምን ሁሉ የሚሆንበትን ምክንያት ከዛ ሲያስረዳ እናያለን። ይሄ መድኃኒት ለሁሉ ሰው ነው የሚሆነው ቢባል ሁሉ ሰው የሆነው ነገር መኖር አለበት። ይሄ ወንጌል ለሁሉ ነው ከተባለ ያ ወንጌል ለሰዎች ሁሉ የሚሆንበትን ምክንያት ማስረዳት አለበት። በዛም ምክንያት ከቁጥር 18 ጀምሮ ምዕራፍ 1 ላይ ምዕራፍ 2ን ምዕራፍ 3ንም ጨምሮ የሰው ልጆች ሁሉ ኃጢአተኞች እንደሆኑ፣ የእግዚአብሔር ማዳን እንደሚያስፈልጋቸው በጣም ብርቱ በሆነ አይነት ማስረጃ ይናገራል። የእግዚአብሔር ሕግ የሌላቸው ከተፈጥሮ ብቻ በማየት እግዚአብሔርን ፈርተው እግዚአብሔርን ሊያከብሩት እንደሚገባ፣ ይህንን ባለማድረጋቸው በምን አይነት ሕይወት እንዳሉ፣ እግዚአብሔር ሕግ አለን እያሉም እንዴት ደግሞ ከእግዚአብሔር ሕግ ጋር የሚቃረን ሕይወት እንደሚኖሩ እና በአጠቃላይ ምዕራፍ 3 ላይ አይሁዳዊውንም ያልሆነውም በሙሉ ጻድቅ የሚባል ማንም እንደሌለ በሙሉ ያስረዳል። ከዛ በኋላ ይሄ ወንጌል መፍትሄው ለሰው ልጆች ሁሉ ያመጣው መፍትሄ ሁሉ ሰው ኃጢአተኛ መሆኑን ካሳየ በኋላ ወንጌል ለሁሉ ነው ብሏል። ለአይሁዳዊ፣ ለግሪክ ሰው ነው ብሏል። ለሚያምኑ ሁሉ ብሏል። እነዚህ የሚያምኑት አይሁዳዊውንም ኃጢአተኛ ነው ብሎታል፣ ግሪካዊውንም ኃጢአተኛ ነው ብሎታል። ስለዚህ ከነዚህ መካከል ውስጥ የሚያምኑ ይሄ እግዚአብሔር ወንጌል ሊያድናቸው የተገለጠ ወንጌል እንዴት ነው የሚያድናቸው ለሚለው ምዕራፍ 3 ከቁጥር 21 ጀምሮ የእግዚአብሔር ጽድቅ ለሰዎች ልጆች እንደተገለጠ ይናገራል። ይሄ እግዚአብሔር ጽድቅ ሰዎች ኢየሱስ ክርስቶስን በማመን የሚያገኙት እንጂ በሌላ መንገድ ሊያገኙት የማይችሉ እንደሆነ ይናገራል። ከዚህ በኋላ ያለው በአጠቃላይ በብዛት የሚናገረው ነገር የእግዚአብሔርን ጽድቅ ሰዎች በእምነት እንዴት እንደሚያገኙ ነው በብዛት የሚያስረዳው። ባጭሩ የሚያተኩረው በእምነት መጽደቅ ላይ ነው ማለት እንችላለን። የኃጢአት ምህረትን ማግኘት፣ ኃጢአታችን የማይቆጠርብን መሆን፣ ኃጢአታችን መከደኑ፣ እንደገና ደግሞ የእግዚአብሔር ጽድቅ የተቆጠረልን ሰዎች መሆን፣ እነዚህን ሁሉ እንመለከት ያሳየናል። ይህ ሁኔታ የተከናወነው በጌታችን በኢየሱስ ክርስቶስ እንደሆነ እና የጌታችን የኢየሱስ ክርስቶስ መታዘዝ ለዚህ ምክንያት እንደሆነ እና ጌታችን ኢየሱስ ክርስቶስ ለሰው ልጆች በሞተው ሞት፣ ባፈሰሰው ደም እግዚአብሔር ጋር ጠላቶች እያለን እንደታረቀን እና የኃጢአት ይቅርታንና ምህረት እንዴት እንዳገኘን በደንበኛ ያስረዳል። እግዚአብሔር ይመስገን። እና ይህንን ነገር እያስተማረ ምዕራፍ 5 ላይ የደረስንበት የመጨረሻው ነገር ይህ የእግዚአብሔር ምህረት ለሰው ልጆች የመጣው ምህረት ኃጢአትን ይቅር ማለት ብቻ ሳይሆን ባለፈው በመጨረሻ ላይ ሳስተምር እንደነበረው የሰዎች ልጆች ከህይወት የኃጢአት ይቅርታን ከማግኘት ያለፈ ነገርንም እንደሚያስገኝላቸው ተመልክተናል። ምዕራፍ 5 ቁጥር 17 ላይ በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በህይወት ይነግሳሉ ይላል። ይሄ ከኃጢአት ይቅርታ ያለፈ ንግግር ነው፣ ያለፈ ጸጋ ነው። በህይወት ይነግሳሉ። በሌላ አባባል ኃጢአት ያመጣው ሞት በሰዎች ላይ ከነገሰ በኋላ እስከዚህ ድረስ ኃጢአት የሚያደርግ ከሆነ የእግዚአብሔር ጸጋ ደግሞ ከዛ የበለጠ ነው። የነገሰውን ሞት ከሰዎች ላይ ማንሳት ብቻ ሳይሆን በኢየሱስ ክርስቶስ በኩል የጽድቅን ስጦታ ብዛት፣ የጸጋን ስጦታ ብዛት የሚቀበሉ በህይወት ይነግሳሉ ይላል።
የሚገርም ነገር ነው። ስለዚህ የምንቀበላቸው ሁለት ስጦታዎች በጌታ በኢየሱስ ክርስቶስ ጸጋ የጽድቅ ስጦታ ብዛት ይላል። ይህንን በጣም አርገን ልባችንን ጥለን ካንትን ካላል ነው ሰይጣን ሊነጥቀን የሚችል የወንጌል ሀብት ነው። በጣም ቁልፍ ነገር ያለበት ነገር ነው። እግዚአብሔር ይመስገን። ስለዚህ የጽድቅ ስጦታ ብዛት የሚለው እንግዲህ እግዚአብሔር አሳያችሁ ምን ጎሎ ማን ይፈልጋል የሚለውን ነገር እንድታስቡ ብዙ ተናገር ያለው። ምክንያቱም አንዳንድ ጊዜ ሰዎች የራሳቸውንም ጽድቅ የሌሎችንም ጻድቃን ቅዱሳንንም ጽድቅ ሁሉ አስፈላጊ እንደሆነ የሚታሰብበት ሁኔታ እንዴት ይቻላል? ይሄ እውነት እያለ ኢየሱስ ክርስቶስ ባስገኘልን የመዳን እድል ፋንታ የጽድቅን ስጦታ ብዛት የጸጋን ስጦታ ብዛት ይህን ሁሉ በህይወት እስከ መንገስ የሚያደርስ ነገር እያለ ይህ ምን ጎሎት ምን ፍለጋ ወዴት ይከዳል? ግልጽ ነው። እግዚአብሔር ይመስገን። ለዚህ ነው እግዚአብሔር ሰዎች በጸጋ ብቻ ብለው የሚያስተምሩት የነበረው። ስለዚህ የጌታችን የኢየሱስ ክርስቶስ መታዘዝ ነው ይህንን ያመጣው። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ይላል። እኔ መጽሐፍ ቅዱስን ሳጠና እያንዳንዱ የእግዚአብሔር ቃል በጣም አስፈላጊ ነው ለኔ። በአንድ ጽድቅ ምክንያት በል ውስጥ እነዚህ ቃሎች በጣም ከባድ የሆኑ መሰረታዊ ነገሮች ናቸው። በስንት ጽድቅ ምክንያት? በአንድ ጽድቅ ምክንያት ለብዙዎች የእግዚአብሔር የጽድቅ ብዛት ተገኘ። በአንድ ጽድቅ ምክንያት ለብዙዎች የሚሆን የጽድቅ ብዛት ተገኘ። በአንድ ጽድቅ ምክንያት ስጦታው ህይወትን ለማጽደቅ ወደ ሰው ሁሉ መጣ። እግዚአብሔር ይመስገን። ለምንድን ነው እንደዚህ ሆነው? አንድ በደል ነው ሁላችን ኃጢአተኛ ያደረገው። ለዚህ ብቻ አይደለም እግዚአብሔር ለእኛ ሊቸርልን የፈለገው ነገር ከዚህ ያለፈ ነው። በአንድ ጽድቅ ምክንያት ስጦታ ህይወትን ለማጸደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። አዳምንና ኢየሱስ ክርስቶስን እንዴት እንደሚያወዳደር በደል እንዲበዛ ህግ ጭምር ገባ። ምንም እንኳን ከአዳም በደል በኋላ ህግ እንደተሰጠ ብናውቅም ህጉ በደልን አበዛ እንጂ ጽድቅን አላበዛም። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ህይወት ይነግስ ዘንድ ጸጋ ከመጠን ይልቅ ምን አረገ? በለጠ ይላል። እና ይህንን በጣም አድርገን ተመልክተነዋል። ትልቅ ወይት ክብደት ያለው የወንጌል እውነት ነው በዚህ ውስጥ ያለው። ምክንያቱም ልብ በሉ በዚህ ቦታ ላይ ጸጋ አንድ ሰው ጸጋ እንዲበዛለት ከፈለገ የጸጋ ምክንያት የምናውቀው ዶክትሪን ወይም የተማርነው ትምህርት ወይም የእኛ ፍላጎት አይደለም። ጸጋን የሚያበዛው ኢየሱስ ነው። ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ ፕሊዝ። ብዙ ሰዎች እኔ ኮንፈርታብል ማልሆነው ነገር አለ እና የእግዚአብሔርን ቃል እየጠቀሱ ጸጋን ክሌም ያደርጋሉ። ዛት ኢዝ ኖት ራይት። ምክንያቱም ጸጋ ለአንድ ሰው የሚበዛው ከማን የተነሳ ነው? ከኢየሱስ ክርስቶስ የተነሳ ነው። ስለዚህ እኔ ለኢየሱስ ክርስቶስ ያለኝ እምነት እና በክርስቶስ ያለኝ መደገፍ ክርስቶስን የምፈልግበት ሁኔታ ነው የሚታየው እንጂ እግዚአብሔርን ቃል ማወቄ ወይም ደግሞ ሰባኪዎች ያሉኝ ነገር አይደለም። ግልጽ ነው። ስለዚህ እናንተ በመጽሐፍት የዘላለም ሕይወት ያለ ይመስላችኋል፣ እነርሱን ትመረምራላችኋል፣ እነርሱ ግን ስለ እኔ ነው የሚናገሩት። ወደ እኔ ልትመጡ አትወዱም። ወደ ጌታ ጋር መምጣት ሰዎች አለባቸው። ግልጽ ነው። ስለዚህ በዚህ ቦታ ላይ ስንመለከት እንግዲህ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ ይላል። ኢቨን ኢየሱስ ክርስቶስም በዚህ ቦታ ላይ በጽድቅ ምክንያት ጸጋን ያበዛው ኢየሱስ ክርስቶስ ለእኛ ሲል ሰው የሆነው የሞተውም የተነሳውም ጽድቅን ሊያስገኝልን ብሎ ነው። ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት። ስለዚህ ጌታ ኢየሱስ ክርስቶስ የታዘዘው መታዘዝ ለዚህ እኛን እንዳበቃን እንመለከታለን። ለምን? ቁጥር 19 በአንዱ ሰው አለመታዘዝ እንደሚል ሁሉ እንዲሁ ደግሞ በአንዱ መታዘዝ ይላል። ስለዚህ የጌታ መታዘዝ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። ስለዚህ በጽድቅ ምክንያት የሚለው በመታዘዝ የተገኘውን የጌታን ምን ጽድቅ ነው የሚያሳየው።
ኢየሱስ ክርስቶስ በአንዱ መታዘዝ ስለሚል የሌላ ሰው መታዘዝ የለም። እኛ በሕይወታችን የምንታዘዘው የእግዚአብሔርን ጽድቅ በኢየሱስ ክርስቶስ የሚገኘውን ሊተካ ወይንም በዚያ ላይ ሊጨመር አይችልም። ግልጽ ነው? ግልጽ ነው? አዲስ ይመስላል አይደለም ስንማረው ይሄ ነገር? እግዚአብሔር ይመስገን። ለጥያቄ እድል ስጥ። እሺ። ጸጋ የሚለው ቃል በብዙ መልክ እንጠቀምበታለን። እግዚአብሔር ጸጋ አብዛልህ፣ ጸጋ አብዛላችሁ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን እንላለን። ማለት ጋድስ ፌቨር፣ እግዚአብሔር አለ አይደለም፣ በጎደለን ነገር የእግዚአብሔርን እርዳታ ለመሻት የምንጠቀምበት ቋንቋ ነው። በመዳን አንጻር ግን ከኃጢአተኝነት በመዳን አንጻር ግን የእግዚአብሔር ጸጋ በጌታችን በኢየሱስ ክርስቶስ በማመን የሚገኝ ነው። እግዚአብሔር ይመስገን። ስለዚህ ጸጋ ምንድነው? በብዙ ቨርሳታይል በሆነ መንገድ እንጠቀምበታለን። ኢዮብ ጻድቅ ሰው ነበረ እና እንደርሱ እግዚአብሔር የሚፈራ የለም ብሎ እግዚአብሔር ሁሉ የመሰከረለት ሰው ነበረ። ነገር ግን ይህ ሰው ያለ ጌታ ኢየሱስ ክርስቶስ መዳን እንደማይችል ያየ ሰው ነው አይደለም? እኔን ግን የሚቤዠኝ ሕያው እንዲሆን በምድርም ላይ በዚህ እነዚህ አይኖቼ እንዲያዩ ታውቃለሁ አለ። የመቤዠት እንዳለበት የሚገባው ሰው ነው። በጽድቅ የኖረ ሰውም ይሁን እንጂ ቆርኔሌዎስ ምጽዋቱን ሁሉ ሰጠ እና አለ አይደለም፣ ጸሎት ሁሉ ታየው፣ በእግዚአብሔር ፊት ሁሉ አረገለት፣ መልአክ ሁሉ መጥቶ ታየው። ኢየሱስን በማመን ብቻ ነው መዳን እንደሚችል የተነገረው አይደለም? ለዚህ ነው እንግዲህ መልአክ ለታየው ሰው ጴጥሮስ መጥቶ ወንጌል መንገር አስፈላጊ መሆኑ ምንድን ነው? መልአክ እንደ አንተማ መልአክ ካየ ምን አስፈለገ? እንደ ደግሞ ጴጥሮስ እንጠራለን እንደ ነው እኛ የምንለው አይደለም? አይደለም። መልአክ ከታየው እንደውም እኛ ራሱን እንደ ጴጥሮስ ማዕረግ ሳንሰጠው እንቀራለን ብላችሁ እንኳን ጴጥሮስ እንዲፈልግ። ግን ጴጥሮስ አስፈለገ ለምን? በኢየሱስ ክርስቶስ በማመን እንዲሄድ ለማድረግ። ስለዚህ ምንድን ነው? ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ እና እዚህ ቦታ ላይ የሚናገረው ነገር እግዚአብሔር ሰዎችን በጸጋ የማዳኑን ነገር ሲያተልቅ ነው የሚያሳየው፣ ሲያጎላ ነው የሚያሳየው። ጸጋ ከመጠን ይልቅ በለጠ። ከመጠን ይልቅ እስቲ በለው። ለዚህ ነው ዘማሪዎች ሲዘምሩ አለ አይደለም፣ የእግዚአብሔር ፍቅር በጣም ከፍ ያለ ነው፣ ሰፊ ነው፣ ዝቅ ያለ ነው፣ ላመልጥበት የማልችል እያሉ የሚዘምሩት እና የጌታ ጸጋ በጣም ጥልቅና ብዙ ነው። እግዚአብሔር የተመሰገነ። ከመጠንም ምን ያደረገ ነው? ያለፈ ነው። በእንግሊዝኛ አንድ በጣም መዝሙር አለ እና ምንድን ነው አሜዚንግ ግሬስ ሀው ኢት ስዊት ዘ ሳውንድ ዛት ሴቭ ዘ ሬች ላይክ ሚ አይ ዊሽ እዚህ ላይ ባነ እና በጣም ቆንጆ መዝሙር ነው አሜዚንግ ግሬስ። አይ ሆፕ እዚህ ላይ አለ አሜዚንግ ግሬስ ሀው ስዊት ዘ ሳውንድ ዛት ሴቭድ አ ሬች ላይክ ሚ አይ ዋዝ ዋንስ ሎስት በት ናው አም ፋውንድ ዋዝ ብላይንድ በት ናው አይ ሲ was grace that taught my heart to fear and grace my fears relieved this grace has brought me safe thus far and grace will lead me home in part la madat biye no ye tsaga aynochen kafete adanay I was blind zidras amtotonyal yew tsaga wodet yohr meranyal this grace will lead me home wodo ganoche home maret ogziaber mengistro beegziaber tsaga kristinan jemren beegziaber tsaga mengista samat menaragal engebal selezi kemetan yallefa tsaga wodet miasgebal wode mengista samat yemiasgebal no yihin mazmur yemessala marinya mazmur yallay mesleny the most beautiful song. እና
እውር ነበርኩ አሁን ያለው እና በዚህ ጸጋ ድኛለሁ እና እዚህ ድረስ አድርሶኛል የጸጋ እግዚአብሔር ይመስገን ይኸው አዘምሮኛል ግን አሁን ደግሞ እንደገና ምን ያደርገኛል ወደ እግዚአብሔር መንግስት ያገባኛል ከመጠን ይልቅ በለጠ ይላል እግዚአብሔር የተመሰገነ ይሁን ብዙ ጊዜ እግዚአብሔር የሚናገራቸው እነዚህ እውነቶች we have to give it time to really ponder and understand ብዙኛ ሳናስብ ማውራትን ስለለመድን ቃላትን ብሮ ካፋችን ልባችን ሐሳባችን ሳይጨምቃቸው ተጨምቀው የማይወለዱ ቃላት መናገር ነውኛ ያው superficial የሚያረጋን አይደለም ግን thoughtful ሆነው ግን ሰዎች ግን መናገር ቢጀምሩ really ያንዳንዱ ነገር እንትን ይላልና ፍርድ ቤት ሲቀርቡ ለዚህ ነው በምትናገረው ነገር ሁሉ ገና ፖሊሲ ይዛቸው እዚህ ሀገር ሁሉ ጊዜ የሚሉት አለ በእያንዳንዱ በምትናገረው ነገር ስለምትጠየቅ እንድትጠነቀቅ ብሎ አስቀድሞ ፖሊሶች ምን ያደርጋሉ አዎ ሲያስሯቸው እንደዚህ ይላሉ እያንዳንዱ ነገር የምትናገረው ነገር ባንተው ላይ ምስክር ሊሆንብህ ስለሚችል ተጠንቀቅ ይላሉ ስለዚህ ሰውዬ ከዛች ሰዓት ጀምሮ ጥያቄ እንኳን አስጠይቆት I have to consult my lawyer ይላል ሎየር ፈልጋለሁ ይላል ሎየር ፈልጋለሁ ይላል ምክንያቱም አንዲትም ነገር ፍንጭ አይሰጣቸው አያችሁት ያን ጊዜ ነው ሰው በጣም ሲሪየስ የሚሆነው በሚናገረው ነገር በተረፈ ግን ቃላቶች ዝም ብለው ነው ከኛ የሚወጡት በብዛት ስንመለከት ከልማድም ከምንም ግን እግዚአብሔር ግን እነዚህ ነገሮች ሲናገር እግዚአብሔር ነው የሚናገረው ገልጽ ነው እግዚአብሔርን ቃል የጻፉ ሰዎች አፈትልኮ ያመለጣቸው ቃል አይደለም so we have to give it very serious way እግዚአብሔር ይሄንን ያለውን ነገር አይመልሰው ካፌ የሚወጣ ቃሌ ምን እኔ ይፈጽማል የላኩትን ይፈጽማል ዝናብ መሬት ደመና ወደ ላይ ዝናብ ይወጣል ተናል ከዛ ደመና ሰርቶ መሬትን ሳርስ እንድታበቀል እንደሚያደርጋት ሁሉ ካፌ የሚወጣው ቃሌ ነው ይላል ስለዚህ ከመጠን ይልቅ አለፈ ተብሎ የተነገረ እግዚአብሔር ጸጋ እኛ ጋር መጥቶ አኮምፕሊሽ ማድረግ ያለበት ነገር አለ እግዚአብሔር ይመስገን ካዥዋሊ ምን ሰማው ነገር አይደለም መንፈሳዊ ህይወታችን እንዲ ለመልም ከፈለግን ይሄንን ነገር በጣም አድርገን ልባችንን ጥለን ማየት አለብን ከኢየሱስ ክርስቶስ የተነሳ እኔን ቃል በጣም ነው የምወደው እስኪ ባሉት ከማን የተነሳ የቱንም ያለ እግዚአብሔርን ቃል አናላይዝ ብናረግ ምክንያቱን ኢየሱስ ክርስቶስን ግን መርሳት የለብንም እግዚአብሔር ይመስገን እና እውነተኛ የሆነ መንፈሳዊ እግዚአብሔርን ቃል የመረዳት ጸጋ ሰዎች ሲሰጣቸው ያንበረክካቸዋል አምላክ ያደርጋቸዋል እግዚአብሔርን እንዲያመሰግኑ ይሆናሉ ጌታን የሚወዱ ነው የሚሆኑት ጌታን የሚበድሉ የሚያሳዝኑ እና እግዚአብሔር የሚዳፈሩ ሰዎች አይሆኑ እንደዛ ያለ ነገር የእግዚአብሔርን ቃል ተመራችሁ ወደ ኃጢአት እግዚአብሔርን ወደ መዳፈር ከሄዳችሁ I assure you either and then any mamno no menagrachu please you may be shocked but this is my conviction either nezial wayna sewoch aganin tallabacho weinim aldanu weinim letefat betekristiyan ust endallu no mamno kreyasun egziabierin qal sew semto sey lemisale sew chernet kaderegelin yand sew leza sew gratitude asayallo inji yanin sew yemibed indegena lebezbezo yemin neger normal ayematabbi yematabachual ለምሳሌ አንድ ሰው መጥቶ እንደው ባክ እንደው ለረዳ ፈልጋለሁ ብሎ ቸርነት ቢያረጋልኝ አሁን ከተረፈው ነገር እንኳን ቢሰጠኝ I tend to really be very appreciative አይደለም ቆይ እንደገና ብዙ እንዳገኝ እንኳን አንልም ችግራችን እንኳን ገፍቶን ብናረግ እንኳን ህሊናችን ይጋታናል አይደለም imagine ሰው ያደረጋልን ቸርነት ተቸግሮ ይረዳንን ነገር ለቁማር አንጠቀምበትም do you dare to do that ሰው ስራት ከሌል ካለበት ግን ይጠቀምበታል ለመጠጣ እንጠቀምበታል ለማይረባ ነገር ሰው ለፍቶ ለተቸገርን ብለን ለምንነው ነገር ግን እንጠቀም እንችላለን መጪ የመጠጥ ሱስ ስራት ካለ እንደዚህ ያለ ነገር ሰዎቹ ለማድረግ የሚገደዱት ምንድነው ስራት ነው እንደዚህ የሚያረጋቸው so there are people who are demonized demon ያለባቸው ሰዎች የእግዚአብሔርን ጸጋ ተመረው በጸጋ ሲለመልሙ ሳይሆን መታየው የእግዚአብሔርን ጸጋ ያመካኙ በኃጢአቱ ሲዘፈቁ ነው የሚታየው እና there is a chance demonic የሆነ bondage እንዳለ ነው የሚመስለው ግልጽ ነው መናገረው ነገር አዎ ስለዚህ ደግ ነገር ሰው አርጎልኝ ያ ሰው ባደረገልኝ ነገር gratitude አሳያለሁ
እና እንደውም ብድርም ለመክፈልም መልካም ነገር ለማድረግ ነው በሰው ደረጃ እንኳን የምንጠራው። የእግዚአብሔር ልጅ ደሙን አፍስሶ ያገኘውን ጸጋ እንዴት ነው ጌታን የሚያዝንበትን ነገር አላረገም? ከጌታ ጋር የሚያወዳጅኝን ነገር እንጂ አይደለም። It makes my heart soft. So this is very, very important. የአምላካችንን ጸጋ በሴሰኝነት የሚለውጡ የሚለውን ባለፈው ስንመለከት በይሁዳ ላይ አይ ሆፕ እዚህ ክፍል ነው ክትትል ትምህርት ላይ ነው ሰዎች ጠይቀውኝ የተማርነው እና አንዲት እህት ምናለችኝ፣ ፓስተር ተስፋዬ ይህን ነገር እባክህን በጣም አድርገህ ማስተማር አለብህ፣ ምክንያቱም በጣም ብዙ ክርስቲያኖች የማልጠብቃት እህት ነች፣ እንደውም ወንድሜ ነበረ እዛ ቦታ ላይ እንደ በጣም ብዙ ሰዎች ናቸው በእግዚአብሔር ጸጋ እያመካኙ ኃጢአት እየሰሩ የሚኖሩ እና ይሄ በጣም የተለመደ ነገር ነው በእንደዚህ ያለው ሁኔታ፣ ይህን በግልጽ ማስተማር አለብህ በይፋ ብላለች። And it is very frightening ይታያችሁ እንደዚህ ያለ ነገር ሰዎች ሲሉ እና የእግዚአብሔርን ጸጋ በሴሰኝነት የሚለውጡ በሚለው ይሁዳ ላይ ስንመለከት ምን እንደሚል እንደሚያስፈራ ቃል እንደሚናገር ተመልከቱ። እና we have to be really very careful ህይወታችንን የጌታን ጸጋ ከኢየሱስ የተነሳ በኢየሱስ ምክንያት የተገኘውን ጸጋ ለጥፋት እንዳንጠቀምበት። እና ምዕራፍ ይሁዳ አንድ ምዕራፍ ነው ያለው። ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። You have to understand this. ስለዚህ ይሄንን ወደ ክህደት ሁሉ ሊሄዱ ይችላሉ እነዚህ ሰው ማለቴ በጣም ሲሪየስ የሆነ ነገር ነው የምንመለከተው። ምዕራፍ 1 እዚሁ ላይ ሲናገር እንደነዚህ ያሉ ሰዎችን ዲስክራይብ ሲያረጋቸው ቁጥር 12 እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው፣ እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ፣ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ይላል። ስ ቬሪ ሲሪየስ ነገር። ስለዚህ ምንድነው በህይወታችን ይሄንን ነገር በጣም ልብ ብለን መመልከት አለብን። ግልጽ ነው። ቁጥር 18ን ተመልከቱት። 17 እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው ይሄዱ ዘባቾች ይሆናሉ ብለዋቸዋልና። እነዚህ የሚያለያዩ ስጋውያንም የሆኑ መንፈስ የሌለባቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁ ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ስለዚህ እግዚአብሔር ያሳየን ፍቅር እኛን በቅድስና በሃይማኖት በእግዚአብሔር ፍርሃት የሚጠብቀን ሊሆን ይገባል። ግልጽ ነው። ስለዚህ እዚህ ሮሜ ላይ የምንመለከተው የጸጋ ምክንያት ኢየሱስ ክርስቶስ ነው ብለን ስንል የጸጋችን ምክንያት ኢየሱስ ከሆነ ለኢየሱስ ክርስቶስ ምን ማሳየት አለብን? ግራቲቲዩድ ማሳየት አለብን። እውነተኛ እምነት በዚህ ዘመን ብዙ ስህተት አሰራሮችና መንፈሳዊ ፕራክቲሶች ይታያሉ። ለምሳሌ የኒው ኤጅ ታይፕ ኦፍ እምነት፣ መጽሐፍ ቅዱሳዊ ያልሆነ እምነት ሰዎች ሲለማመዱ እምነቴ ይሄን ያስገኝልኛል ብለው ስለሚሉ የሚታማመኑት እምነታቸውን ስለሆነ እንግዲህ እንደዛ የሚታመኑበት እምነትም የለም በነገራችን ላይ አይደለም። You know that. ስለዚህ እምነት በእምነትህ ታገኛለህ የሚለው ነገር እምነታቸውን ሃይማኖት አድርገው ስለሚሰብኩ በእምነቴ ይሆንልኛል ብለው ስለሚሉ እምነታቸውን ተስፋ ስለሚያደርጉ እምነታቸውን ለእምነታቸው ነው ትኩረት የሚሰጡት ማለት ነው። ግልጽ ነው። ኢማጂን። ስለዚህ ከዚህ የተነሳ የሚያመሰግኑት የሚያመልኩት አምላክም እንዳለም እንኳን ማሰብም እንትን ይላቸዋል። እምነታቸው ነው የሚያስገኝላቸው። Do you see that? ነገር ግን እዚህ ሮሜን ስናጠና ምዕራፍ 4 ላይ ያየነውን ተመልከቱ። እውነተኛ የወንጌል እምነት ግን መጽሐፍ ቅዱሳዊ የሆነ እምነት ግን ፕራክቲስ የሚያደርጉ ሰዎች ሲያምኑ ያመኑት አምላክ ስላለ ለሱ ምስጋናና ክብር እየሰጡ ይኖራሉ እንጂ እምነታቸውን ተስፋ እያደረጉ አይኖሩም። እምነት የሚባል ነገር በነገራችን ላይ የለም። ኢትስ ሳይኮሎጂካል ጌም እንጫወት ካላለን በስተቀር
ግልጽ ነው። ሳይኮሎጂካሊ ሆነ ቡስት የማድረግ ነገርና ራሳችን እንዴት ነው ያበረታታል ሊመስለን ይችላል አንዳንድ ጊዜ። ነገር ግን ውድ ወገኖቼ ምዕራፍ 4 ላይ ስንመለከት ይሄ የእግዚአብሔር ሰው አብርሃም ሲያምን ምንድን ነው እሱ ያመነው? ተመልከቱ ቁጥር 16 ጀምሮ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው ይላል። እርሱም ለብዙዎች አሕዛብ አባት አደረግሁ ተብሎ እንደተጻፈ ተመልከቱ። አደረግሁ ባዩ ማን ነው? አድራጊ ማን ነው? አብርሃም በእምነቱ ሆንኩ የሚለው ነገር አይደለም፣ አድራጊ አለው። ስለዚህ እምነታችን ሁሉ ጊዜ አድራጊ ያስፈልገዋል። እና አደረግኩ ተብሎ እንደተጻፈ ለሙታን ህይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት። ስለዚህ አብርሃም እምነቱ ያመነው አምላክ አለ። ይሄ አምላክ በዚህ ላይ ተገልጿል። ለሙታን ህይወት የሚሰጥ ነው፣ የሌለውን እንዳለ አድርጎ የሚጠራ ነው፣ በአምላክ ፊት የሁላችን አባት ነው። አያችሁት? ከዚህ የተነሳ አብርሃም ቁጥር 20 ላይ ስንመለከት ቁጥር 19 ላይ የመቶ ዓመት ሽማግሌ ስለሆነ ምውት የሆነውን የራሱን ስጋና የሳራን ማፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለምን? ለእግዚአብሔር ክብር ምን እያደረገ? እየሰጠ። አያችሁት? ሂ ወዘ ወርሺፐር። ይህንን ሊያደርግ የሚችለውን እግዚአብሔርን እያከበረ ነው ያመን። እምነቴ እያለ በብዙ ቤተ ክርስቲያን በብዙ ክርስቲያኖች ዘንድ ዛሬ አለ የሚባለውን አይነት ፕራክቲስ አላደረገም። ይሄንን ሊፈጽምለት የሚችል ያመነውን አምላክ ባመነበት አምላክ ፊት ይላል። ይሄንን አምላክ ስለሆነ ያመነው አድራጊው ይሄን ያደርግልኛል እና ለብዙ አባት አሕዛብ አባት አደረግሁ ያለውን እግዚአብሔርን ለዚህ ያበቃኝ እያለ እያመለከ ነው እንጂ እምነትን እንደዚህ ክሌም እንደሚደረግ የሳይኮሎጂ የሆነ የሃይማኖት ጃርጎን አይታይበትም። ፕሊዝ፣ ግልጽ ነው። ስለዚህ ጸጋንም ደግሞ ብዙ ሰዎች ጸጋ እንደሚጠቀሙ ታውቃላችሁ። ዴይ ክሌም ግሬስ፣ ጥቅስ እየጠቀሱ እግዚአብሔር እንደዚህ ነው፣ እኛ እንደዚህ ነው የተማርነው፣ እንደዚህ ነው ያለ። በቀደም ስነግራቸው ነበር የዩኒቨርሲቲ ተማሪዎችን አገልግዬ አንድ ቀን ስወጣ አንዱ መጣና በኢተርናል ሴኩሪቲ ታምናለሁ አለ። ኢተርናል ሴኩሪቲ የሚባል መቼም እኔ ሃይማኖት ሆነ አይሰበክልኝም አይደለም። ኢተርናል ሴኩሪቲ የሚባል ሃይማኖት እመኑ የሚልም ትምህርትም መኖርም የለበትም። በነገራችን ላይ ምን አልኩት? ኢተርናል ሴኩሪቲ የሚያምኑ ሰዎች የሚጠቅሱትን ጥቅስ አምናለሁ፣ የማይጠቅሱትንም አምናለሁ አልኩት። የማይጠቅሱት ጥቅስ አለ? ሁለቱንም ነው የማምነው። እኔ የማምነው የመጽሐፍ ቅዱስ አጠቃላይ አማኝ ነኝ እንጂ ሲንቴሳይዝድ የሆነ ዶክትሪን አይደለም ሃይማኖት። ስለዚህ እግዚአብሔር ሲያስጠነቅቀኝ የምጠነቀቅ ሰው ነኝ፣ እግዚአብሔር ደግሞ ሲደግፈኝ የምደገፍ ሰው ነኝ። የእግዚአብሔር ቃል ሲንቴቲክ የሆነ ሪሊጅን አውጥቼበት እየመረጥኩ የማምኑ መጽሐፍ አይደለም። እና እኔ ግን በኢተርናል ሴኩሪቲ አምናለሁ አለ። በሳምንቱ 6 ኪሎ ነበረ ሌባ ሆኖ ተሰርቆ ከዩኒቨርሲቲ ተባረረ። ያች በኢተርናል ሴኩሪቲ ስለሚያምን ሌባ ሆኖ መኖር ይችላል። አያችሁት? ኢማጂን እንዴት ያለ ዳሜጅ በሰዎች ህይወት ላይ ሊመጣ እንደሚችል። እና ምንድን ነው መረዳት ያለብን? የጸጋ ምክንያት ጌታ ከሆነ ሰርቴን ካይንድ ኦፍ ስፒሪቹዋል ግራቲቲዩድ ሊኖረን ያገባል። የተቀበልኩት ጸጋ ክቡር መሆኑን የገባኝ ሰው ምን መሆን የምታወቀው ያንን ጸጋ የሰጠኝን እግዚአብሔርን ካከበርኩ አይደለም? አይደል? የተሰጠን ገንዘብ ቫልዩ እንዳለው ሰዎች የሚያደርጉልን ቸርነት ቫልዩ እንዳለው ምናቀው የተደረገልን ነገር ይሄ ዋጋ ተከፍሎ የተሰጠኝ ነገር ነው። እሺ ዘመዶቻችን መድኃኒት በጣም እኔ አንዳንድ ጊዜ መድኃኒት ግዙልን ወይ እንደዚህ አድርጉልን ይላሉ። ይሄንን የገዛሁት እላቸዋለሁ ይሄን ያህል ነው ብዬ ነው የምልክላቸው። አንዳንድ ጊዜ እንትን ይዛልኝ ይላሉ ከዚህ ሀገር። አሁን ነው ዘመዶቻችን እየገባቸው የመጡት። እና እኔ አንድ ላፕቶፕ ገዝቼ ለመሄድ ለሰዎች ከዚህ ሀገር ሁሉም ሰው ቀላል ይመስለዋል። ይሄን ሱቅ ገብተን ላፕቶፕ እስኪ አምጣልኝ እባክህ ወደ ኢትዮጵያ መሄድ ነው ብለን ፒክ የምናደርግ ይመስለን። ስንት ሴል ፈልጌ እንደው በቃ ዞሬ ገንዘብ ሴቭ ለማድረግ ይዘን ያንን ላፕቶፕ እነሱ ምንም ያን ያህልም ልባቸውን ሰጥቶ አያረጉበትም። ካን ኢማጂን ዩ ስፔንድ ሞር ዳን $600-$700 ካን ኢማጂን ሀው ሜኒ አወርስ ዱ ዩ ኒድ ቱ ወርክ ቱ ጌት ዳት You see, when we are will be gratitude. አንድ ጓደኛዬ በጣም ማቹር የሆነ አስተዋይ ሰው ነው። ብዙ ገንዘብ ያለው ሰው ነው።
he's a millionaire, to tell you the truth. እና በቅርብ ጊዜ ላይ ደግሞ በህይወቴ አለ አንድ ሶፍትዌር ላኩለት ራሱ የራሴን ላይሰንስ እንዳለ ሰጠሁት ላኩለት በህይወቴ እንደዚህ ያለ ትልቅ ስጦታ ሰው አድርጎልኛል ከዚህ የበለጠ ስጦታ ደም ተጠብቀው ይላል በቃ ያለኝን ጊዜ ሁሉ እዚህ ላከልኝ ሶፍትዌር ላይ ነው ጊዜን ማጠፋው he was very calm አያችሁ ስላከበረው ነገር ምን አሩ በምን እንደ ያጣጣው የከበረ መሆኑ በምን እንደ ያወቀው ተቀብሎት ስለሚጠቅምበት you understand so የእግዚአብሔር ጸጋ ለኛ ምን እንደሚጠቅም this is really the question that we have to ask ሮሜ ምዕራፍ 6 ይሄንን ነው የሚያስተምረን you see ሮሜ ምዕራፍ 6 ባጠቃላይ በሙሉ ቁጭ ብላችሁ በታነቡት የሚያስተምረን ይሄ ጸጋ እኛን የሚያደርገን በአዲስ ህይወት ሊያኖረን የመጣ ጸጋ ነው እንጂ በድሮ ህይወታችን ውስጥ እንዳለን ሊያቆየን የመጣ ጸጋ አይደለም አያችሁ ምንም እንኳን እግዚአብሔር እኛ ለራሳችን በማናደርገው ወደ ከነበርንበት አድኖ እዚህ ማድረስ ብቻ ሳይሆን እስከ መንግስተ ሰማይ መግባትን ሊያደርሰን የሚችል ጸጋ ቢሆንም እንኳን እግዚአብሔር በዚህ ጸጋ ግን አዲስ ህይወት ሊያኖረንም ነው የመጣው ክብር ለእግዚአብሔር ሐኪም ለታመምነው በሽታ ለበሽታችን ብቻ መድኃኒት ይሰጣል ጤንነታችንን ግን ጠብቀን ለመኖር የተሻለ ህይወት ለመኖር ምክር እንኳን ይመከራል አንዳንዱ ሐኪም አይደል ምክሩ ይመከራል እና የተለያዩ ነገሮች ሁሉ ሰዎችን እንደውም በእያንዳንዱ ሆስፒታልማ ፕሪቬንቲቭ ሜዲሲን ብለው ሁሉ እንትን ያደርጋሉ ኒውትሪሽኒስቶች ሁሉ እኛ ጤናማ ኖሮ እንድንኖር ሁሉ ለማድረግ ሁሉ ብዙ ነገር ያደርጋሉ እግዚአብሔር ለታመምነው ነገር መድኃኒት ከሚሰጡ ሐኪሞች ምክር ከሚሰጡ ሐኪሞች የበለጠ ስራ በህይወታችን ይሰራል ያዳነ ክብር ለእግዚአብሔር ስለዚህ በዚህ በሮሜ ምዕራፍ 6 ላይ ምን እንደመለከተው ይሄ ከመጠን የበለጠ ጸጋ ይሄ ብዙ ነው እጅግ ትልቅ ነው የተባለው የጽድቅ ስጦታ ብዛት የጸጋ ብዛት ከመጠን ያለፈ ጸጋ ከኢየሱስ ክርስቶስ የተነሳ የተገኘ ሁሉ ነገር እንደዚሁ ከተገኘ ምክንያቱ ኢየሱስ ብቻ ከሆነ እንዴት ነው ታዲያ ምን ነው በርግጥ ኖርማሊ ብዙ ክርስቲያኖች ብዙ ሰዎች ኖርማሊ ጥያቄ ይጠይቃሉ ያንን ጥያቄ እንደሚጠይቁ ያረገ ነው ይጠይቃቸው እንግዲህ ምን እንላለን ጸጋ እንዲበዛ በኃጢያት ጸንተን እንኖርን ምንም ሳንሰራ ቆሬ ሁሉ ተገኘልን እንደዚሁ እንኖር አይደለም ይሄ ስትሮንግ አይደለም ማንንም ሰው በየትኛው መንገድ እንዳስታችሁ ብዙ ክርስቲያኖች በጣም ህይወታቸው በጣም ኮራፕትድ የሆነ እግዚአብሔርን የማይፈሩ ሰዎች በቤተክርስቲያን ልታዩ ትችላላችሁ ተለያየ ጊዜ በጸጋው ነው ይያሉ ኃጢያት ውስጥ የሚኖር ፕሊዝ የእግዚአብሔር ቃል አይደለም ጸጋ አይደለም I've never seen ኃጢያት ሰርቶ የለመለመ ሰው አይቻለሁ በነገራችን ላይ ኃጢያት የሚያለመልም ቢሆን ኖሮ ውድ ወገኖቼ ልብ ብላችሁ ተመልከቱና አስተውሉ ኃጢያት ቢያለመልም ኖሮ ለምን ኢየሱስ ይሞተልናል Imagine ምን አይነት price እግዚአብሔር እንዳስከፈለው ያለማለት the price he paid እግዚአብሔር ያለማለት እኔ የሹአም በእንደዚህ ያለ ሁኔታ ታማ ሰፈር አርጋ የሄደችውን ሰውነቷን ከዚህ በኋላ ዶሮ ታይ ስላት አሁን አንድ ነገረሻለሁ ስላት አሁን ቶሎ ነው የምትሰማው ምክንያቱም she has seen what price she paid the suffering እሺ አንዳንድ ላይትኔ ነው ምን ነው ስለ አይደለም ዛሬ ያላችሁ ጤንነት አይመስላችሁም ነገ ስብር ብላችሁ አቅም አጣችሁ እንዴት ሰው እጅ ላይ እንደምትወድቁ እኔ አይ ነው የሹ እንደዚህ ከባድ ችግር ላይ ተወርቀ እንደምትችል እኔ አንዳንድ ጊዜ አናቶሚካሊ ሁሉ ዲስክራይብ አረግላታለሁ do you know what a disc problem is አትረድ you see ያልኩሽ ነገር አይደለም ፔኑ ሁሉ እንደዚህ ነው የሚሆነው ስለሽ you see once አሁን ያን ፔን እንትን ካለች በኋላ የሹ በቃ እንግዳ ይመጣል ከተባለ ምን ልበላችሁ መከራዋን ነው የምትበላው ኤቭሪ ናው ኢን ዘን አው ልንገርሽ እንደዚህ ያለክሽ መኖራችሁ ልጆችሽን አሳድግ ያልኳት አሁን ይገባታል the price she paid ውድ ወገኖቼ እኛ price ተከፍሎልን ይላል ይሄ ጸጋ በኢየሱስ መታዘዝ ነው የተገኘው በሞት የሆነ መታዘዝ ስለዚህ we have to respect ኢየሱስ ክርስቶስ እግዚአብሔር ይመስገን ደካማ ነኝ እንዳን ሰዎች እኔ አንዳንድ ጊዜ በጣም ልቤን ይነኩታል አለ አይደለም ምንም ሊያደርጉ አይችሉም ግን እንረዳቸዋለን ስንረዳቸው ሰው ስትረዱት ለራሱን ሲያሻሽል ነው ደስ የሚለው አይደለም ግን እነዚህ ሰዎች ግን ምንም ሊያደርጉ የማይችሉ ግን
ልባቸው ግን በቅንነት የተሞሉ ሰዎች ናቸው። Do you stop to help them? No. እናት አባቶቻችን አርጅተዋል ምን ያረጋል? We continuously help them. Graceful ነው ምን ሆነላቸው አይደል? ታሟ ያለ ሰው ራሱ ምንም ማድረግ የማይችል ሰው አይደለም ካለ ምንድነው የምናረገው? We supply እነዛን ሰዎች እንረዳቸው። እንግዲህ ራስን ምንም አትያሻሻ ያንተ በሽታ እንደሆነ አይለቅም ብሎ የሚሉ ሰዎች ሊኖሩ ይችላል። ውድ ወገኖቼ እነዛ ሰዎች ባይሆኑ ሊሆኑ የሚገባቸው መሆን የሚችል ልብ ያላቸው ሰዎች ናቸው። እግዚአብሔር ይመስገን። ልባችን ሪቤሊየስ በእግዚአብሔር ላይ አይሆን። ኃጢአትን ሰርተን ለመኖር በኃጢአት ህይወቶስ ለመኖር የተሰጠ ኮሚትመንት ከውስጣችን መውጣት አለበት። አንዳንድ ሰዎች መድኃኒት የሚደረግላቸው መድኃኒት እኔ ከዚህ ልማድ ላልላቀቅ ይህን መድኃኒት ገንዘብ እየከፈልኩ አልከሰክስም ብለው የሚሉበት ጊዜ አለ። ይገባቸዋል አባባሌ? እንደዛ የሚሉ ሰዎች አሉ። ህይወታችን ዲያቤቲክስ የሆነ ሰው ወይ መጠጡን ማቆም አለበት አይደለም? መብላቱንም ራሱን መጠበቅ አለበት። Then the price that is paid for them በመድኃኒት የሚከፈላቸው ዋጋ በጣም ኮስቲ ነው። ግን አንዳንድ ሰዎች ከርለስ ናቸው። እያስጠነቀቋቸው አይናቸው ይጠፋል። ዲያቤቲክስ አይናቸውን ያጠፋል። እያስጠነቀቋቸው ኩላሊታቸው ይበላሻል። እንደዚህ የሆኑ ሰዎች አሉ ተው እየተባለ። ውድ ወገኖቼ በእንደዚህ ያለ አይነት ዋጋ ብዙ ዋጋ የከፈለልን የእግዚአብሔር ልጅ ኢየሱስ ክርስቶስ ሞቶ ከኢየሱስ የተነሳ የሚለው ነገር ዝም ብሎ ዝረፉት ውሰዱት የሚባል ጸጋ አይደለም። ከመታዘዙ የተነሳ ከመሞቱ የተነሳ ኢየሱስ ክርስቶስ ለእኛ የእግዚአብሔር